ችግኙን ተከልኩት ከተከልኩት በኋላ ሁለት ቀጠል ሲያወጣ ከመደቡ አንስቼ ወደ ላስቲኩ ቀይረዋለሁ ከቀየርኩት በኋላ አራት ወር ስንከባከበው ቆይቼ ውፍረቱ ምርሳስ የእርሳስ መጠን ይዞ ቁመቱ 30 ሴንቲሜትር ከደረሰ በኋላ ለመክተብ አዘጋጅቼዋለሁ እሺ አሁን ቃዎቹን ተዘጋጅቷል እስኪ ያንዳንዳቸው ተቀመታቸውና የሚያስፈልጉ ነገሮችን እስኪ አስረዳኝ እሺ ይሄ መቀስ ነው መቀሱ አገልግሎቱ ፍሬ ሰጪ መቁረጫ ነው ይሄ ደግሞ ፕላስቲክ ፍሬ ሰጪ አካልና መሰረተ ግንዱ ማሰሪያ ነው ይሄ ደግሞ ፍሬ ሰጪ የተቆረጠውን አሹሎ ለማያዝ የሚጠቅም እንትን ሴንቲ ነው ይሄ ፕላስቲኩ የተከተበውን ከፀሐይና ከንፋስ እንዳይጎዳ ማሸጊያ ነው ይሄኛው ደግሞ መጋዝ ትላልቁ አቮካዶች መቁረጫ ነው ወይም መግረሻ ያው ከ ፍሬ ሰጪ አካል ጋር እንዲገናኙ ለማድረግ ይሄ ፕላስቲኩ ደግሞ የተላልቁ አቮካዶች የተከተቡትን ማሸጊያ ነው ማሰሪያ ይሄን ከላይ የተከተቡትን የተላልቁ አቮካዶች ማሸጊያ ከረጢት ነው ከንፋስና ከፀሐይ እንዲከላከልለት ማለት እሺ በተጨማሪ እነኚህን እቃዎች መጽዳት አለባቸው ምክንያቱም በተለያዩ ስራዎች የተለያየ በሽታ ይዘው ስለሚመጡ በመጀመሪያ በውሃ እናጥበዋለን ከዛ በኋላ በእሳት እንለበልበዋለን አብርሃም አቤት ይጋና ኩራዚ ዝምነ አንካሽ ጉጤ አፈስልኝ እሺ ይሄ መሰረተ ግንዱ መሆኑን አስረድተኛል እሺ አሁን ከዚህ በኋላ ይሄም የእርሳስ ቅርጽ ያህል ውፍረት መኖሩን 30 ሴንቲሜትር ቁመት መኖሩን አስረድተኛል እሺ ለዚህ የሚሆን መሰረተ እንትን ፍሬ ሰጪ አካል ከየት ነው የምናገኘው እሺ ቀደም ሲል ግብርና የሰጠኝ ፍሬ ሰጪ አቮካዶ ስላለኝ የደረሰውን ከጓሮ አምጥቼ እዚህ ልከተበው ነው ለመቁረጥ መጋዟንና መቀሷን ይዘን እንሂድ አሁን እቺኛው ነው ለመቁረጥ የተዘጋጀሁት እሺ ይሄንን አሁን ለመቁረጥ መርጠዋል ሌላውስ ለምን ለማንኛውም ቦታ ላይ ለምን አንቆርጥም
እሺ ይሄ የተፈለገበት ዋና ምክንያት አንደኛ ከመሰረተ ግንዱ ተመጣጣኝ ስለሆነ ሁለተኛ ብዙም ቡጦች ስላሉት ከተከተበ በኋላ ቶሎ የመብቀል እድል አለው። እሺ እስኪ አቆራረጡ ደሞ እንዴት ነው አሳየኝ። አሁን የምንቆርጠው ከግንዱ አስጠግተን ነው። ከግንዱ ያስጠጋንበት ምክንያት ያው የተቆረጠበትን ቦታ ግንዱ ራሱን መስሎ ተመሳስሎ እንዲያድግ ነው። እሺ አሁን ይሄ ፍሬ ሰጪ አካል ነው። ከአንድ እስከ 3 ያሉት እንቡጦች አሉት። ከዛ በላይ ያለውን እናስተካክለዋለን ማለት ነው። ይሄ ፍሬ ሰጪያችንን ካዘጋጀን በኋላ ወደ መሰረተ ግንዱ እንሄድና ከፕላስቲኩ 25 ሴንቲሜትር ከፍ ብለን ወይም 2 ሰንዝር ከፍ ብለን እንቆርጣለን ማለት ነው። እሺ መሰረተ ግንዱ በዚህን መልኩ ካዘጋጀን በኋላ ፍሬ ሰጪው አካል አምጥተን 10 ሴንቲሜትር ለቀንለት እንቆርጣለን። እሺ 10 ሳንቲም ካስቀረንለት በኋላ ማሾሉን እንጀምረዋለን። ፍሬ ሰጪ አካል በዚህን መልኩ ካዘጋጀን በኋላ መሰረተ ግንዱ በሁለት እጃችን መሃል አስገብተን እኩል እንሰነጥቀዋለን። እሺ አሁን ይሄ ፍሬ ሰጪ አካልና መሰረተ ግንዱን አስተካክየዋለሁ። በመቀጠል የፍሬ ሰጪው አካልና የመሰረተ ግንዱ ልጣጭ አንድ ላይ እንዲገናኝ አደርጋለሁ ማለት ነው። እሺ ሁለቱንም በልጣጣቸው እንዲገናኙ ለማድረግ ጥንቃቄ በተሞላ መልኩ ነው። እሺ በዚህ መልኩ እንዲገናኝ አድርጋለሁ። እሺ እነዚህ አሁን በሁለቱም በኩል ልጣጩ ባይገናኝስ ምን ችግር አለበት? ምግብ ማስተላለፍ አይችልም። አሁን በሁለቱም በኩል በደንብ መያያዙን አሳይተናል። አሁን ቀጥሎ ደግሞ ምንድነው ማድረግ የሚገባን? እሺ አሁን በመቀጠል በፕላስቲኩ ሁለቱንም ማሰር እንጀምራለን። ይሄንን ጠበቅ አድርገን እናስረዋለን። ስንጨርስ ይሄኛው ደግሞ መቋጠሪያ ይሆናል። በመቀጠል ቅጠሉን የተወሰነ እንቀንስለታለን። አሁን ይሄንን የምናስርበት ምክንያቱ ምንድነው?
ያው ፍሬ ሰጪ አካልና መሰረተ ግንዱ በአግባቡ ንፋስ ፀሐይ ሳይነካቸው እንዲገናኙ ለማድረግ ነው። እሺ አሁን በሰራተ ግንዱና ፍሬ ሰጪ አካሉን በደንብ አስረን አዘጋጅተናል። አሁን የሚቀረን ምንድን ነው? እሺ አሁን የቀረን ተግባር በንፋስና በፀሐይ እንዳይጎዳ በአካባቢው የተገኘ የደን ችግኝ መጠቅጠቂያ ፕላስቲክ ቆርጠን ባንዱ ጫፍ በእሳት አያይዘነው ለቆብነት እንድንገለገልበት አድርገናል። እን ስናስር ጫፉን ለፍሬ ሰጪ አካል እንዳይነካ ከፍ አድርገነው እናስረዋለን ማለት ነው። እሺ ይሄን ካስተካከልን በኋላ ከመሰረተ ግንዱ እናስረዋለን። አሁን በሙሉ አጠቃለን ሰርተን አይተነዋል። ከዚህ በኋላ የሚቀረን ተግባር ምንድን ነው? እሺ ይሄን በዚህ መልኩ ከሰራን በኋላ ቀጣይ አንድ ወር ከ15 ቀን ድረስ ውሃ እያጠጣን እየተንከባከብነው እንጠብቀዋለን። አንድ ወር ከ15 ቀን መብቀል ካልጀመረ 2 ወር እስከሚሞላ እንጠብቀዋለን። 2 ወር ከሞላ በኋላ ከበቀለ በኋላ ቆቡን አንስተነው ያው ጥላ ሰርተን እንንከባከባለን ማለት ነው። አሁን ይሄንን ቆቡ ሳናነሳለት ለሁለት ወር እንደሚቆይ አስረድተኛል። ስለዚህ ወደ ዋና ማሳ ለማዛመት ምን አይል ጊዜ መቆየት አለበት? አዳቀልነው በኋላ ማለት ከከተብነው በኋላ ማለት ነው ለአራት ወር ተከታታይ ውሃና አረሙን በጥላ ስር እየጠበቅነው በመቀጠል ወደ ማሳ ላይን ወስደዋለን። አሁን ይሄ በሙሉ ለሙሉ አዳቅለናል። ይሄ አሁን ማዳቀል ያስፈልገበት ምክንያት ምንድነው? ማዳቀል የተፈለገበት ዋና ምክንያት አንደኛው መሰረተ ግንዱ ከአካባቢ አፈር ጋር ከአካባቢ አየር ጋር የተላመደ በመሆኑ፣ ሁለተኛ ፍሬ ሰጪ አካል ጥሩ ምርት ስላለው ለውጭ ገበያ ስለሚፈልግ አምቡጡን ደሞ ፍሬ ሰጪው አካል ስለሚሸጥ በዚህ መልኩ ሊዳቀል ተፈልጓል። አሁን እነዚህ ትናንሽ የሆኑትን በችግኝ አባስተን ግራፍት አድርገን ወይም አዳቅለን መትከል እንችላለን። ነገር ግን ከዚህ በፊት የተተከሉ አካባቢ ምንም ምርት መስጠት ያልቻሉ እንደገና ደሞ አነስተኛ ምርት የሚሰጡና ብዙ ውጤታማ ያልሆኑት ደግሞ እነሱ ምን ማድረግ እንችላለን? በዚህ መልኩ ፍሬ ሰጪ ያልሆኑ ቀደም ሲል የነበሩ አቮካዶዎች እነሱንም ከዚህ ከፍሬ ሰጪ አካል በመቁረጥ ከነሱ ጋር ከግንዳቸው ተቆርጦ ለመከተብ ላሳይህ።
እሺ እቺ ከተተከለች 6 አመቷ ነው እስካሁን ምንም ምርት አልሰጠችም አሁን ከላይ በትከተብ የተሻለ ምርት ትሰጣለች ከመሬት 3 ክንድ ከፍ ብለን እንቆርጣለን ይሄን ካስተካከልን በኋላ ፍሬሰጪው አካል አምጥተን ይሄኛው ከግንዱ ልጣጩን ትንሽ ሰንጠቅ አድርገን በመሰረተ ግንዱ ፍሬሰጪው አካል እናስገባዋለን ማለት ነው። ይሄን ከሰነጠቅን በኋላ ፍሬ ሰጪው አካል በልጣጩና በግንዱ መሃል ሁለቱን እናስገባለን። እሺ ይሄንን በዚህ መልኩ ቀጭን ስለሆነ ሁለት አድርገንበታል ከዚህም በላይ ወፈር ያለ ከሆነ ከሶስት እስከ አራትም ማድረግ ይቻላል አንዱ ቢጠፋ አንዱ አይጠፋም አማራጭ ስላለው ማለት ነው ስለዚህ ይሄናል ካሰርነው ጠበቅ አድርገነው ጠበቅ በማድረጉ ዙሪያ ጥብቅ የሆነ ተሳሰር መኖር አለበት እንዲህ ማሰር አጥብቄ ማሰር ከጨረስኩ በኋላ ቀጣይ ያለውን ስራ ቆቡን ወይም ደግሞ ከፀሐይ ከንፋስ የሚከላከልለት ቆብ አስረለታለሁ ማለት ነው። ከዛ ይሄንን ካሰርኩ ከአረኩ በኋላ ቆቡን ከታች ከላይ ድፍን ነው ከታች ጠበቅ አድርጌ ንፋስ እንዳይገባ ጠበቅ ተደርጎ ይታሰራል። እሺ አሁን ይሄንን አዳቅለን ተምሩን አሳይተናል አሁን ይሄንን ከምናህል ጊዜ ይቆያል ከዛ በኋላ ደግሞ ምንድነው የሚደረግለት እንክብካቤ እንግዲህ ይሄንን ከተደረገለት በኋላ ያው መሬቱ ዙሪያውን ተቆፍሮ ኮምፖስት ተደርጎ በሳምንት ሁለቴ ሶስቴ ውሃ እየተሰጠ ጥሩ የሆነ ለውጥ ያመጣል የሚል ግምት ነው ያለኝ። ይሄንን በዚሁ ካለን ቆቡን እስከ ሁለት ወር እየተንከባከብን ጠብቀነው
ከዛ በኋላ አንስተነው መብቀሉን ያለ መብቀሉን እስከ ሁለት ወር እናየዋለን። ካየነው በኋላ መብቀሉን ካረጋገጥን በኋላ እንትኑን ቆቡን አንስተነው ያው እንክብካቤ እናደርጋለን። ከዛ በኋላ ምርቱ እስከ ሁለት አመት ባለው ጊዜ ምርት ይሰጠናል በቀጥታ ማለት ነው። አሁን ከመጀመሪያ ጀምሮ ከችግኝ ዝግጅትና ከዛ በኋላም ያንን በማዳቀል እንዴት እንደሚሰራ እንደገና ተላልቁ ደግሞ ግራፍት አርገን እንዴት እንደሚሰራ በአጠቃላይ አሳይተን፣ ስለዚህ ይሄንን መስራት ከጀመርክ ምን ያህል ጊዜ ነው? ምንስ ጠቀሜታ አግኝተህበታል? እሺ፣ ይሄን ስራ ከጀመርኩኝ ወደ 6 አመት ሆኗል። ከ6 አመት ውስጥ ምርት መሸጥ የጀመርኩት ወደ 3 አመት ሆኗል። ፍሬ ሰጪ አካሎችም እንደዛው ወደ ሁለተኛው ዙር መሸጥ ጀምሬያለሁ። ቀጣይም እንደምሸጥ ተስፋ አደርጋለሁ። እስካሁን ድረስ ከመጀመሪያ ጀምሮ ያሉትን ስራዎችን በአግባቡ ጊዜህን ወስደን ይህንን ሙሉ ገለጻ ስላደረክልን በጣም እናመሰግናለን። እሺ።